እሺ፣ እዚህ ግቢ ውስጥ ምን ባደርግልሽ ደስ ይልሻል? ምን ብታደርግልኝ ደስ ይለኛል መሰለክ? ግቢውን በስሜ ግዛው። በመጨረሻም ተሳካ። አብረሽ እና ሩታ ወደ ቡታጅራ ጉዞ፣ ወደ ቡታጅራ እያሉ ነው እንግዲህ። በጣም ደስ ይላል። ዛሬ እንግዲህ ከነበሩበት ቤት ወጥተው ትንሽ ዘና እያሉ ይገኛሉ። በሁለት ነገር ነው የመጣሁት፣ በነ አብረሽ እና በነ ማርክ ማለት ነው። ማርክን ደግሞ እነ ብሩክ ይዘውት ሊመጡ አዲስ አበባ ገብተዋል። ስለዚህ የጓደኝነት ጥግ ማለት ኤፍሬም እና ብሩክ በጣም በጣም እጅግ ሊመሰገኑ የሚገባቸው። እንግዲህ ማርክ ደግሞ አልሄድም እያለ ብዙ እያንገራገረ ይገኛል። ነገር ግን ይዘውት ይመጣሉ። ሰላም ቤተሰቦች፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ ዛሬ እንግዲህ በሁለት ነገር መጥቻለሁ። ደስ በሚል ነው የመጣሁት ዛሬ በነ አብርሽ ሩታና እንዲሁም በማርክ ማለት ነው። እንግዲህ ባለፈው አንድ ቪዲዮ ሰርተው ነበር እና ማርክ አዲስ አበባ እንሄዳለን ብለው አድርገውታል ማለት ነው። በተግባር አሳይተዋል፣ አዲስ አበባ ገብተዋል። እንዲሁም አብርሽ ደግሞ ባለፈው ሩታየን የሆነ ቦታ እወስዳታለሁ ያላየችው ቦታ አለ ደስ የሚል እሱን አሳያታለሁ ትንሽ ዘና አረጋታለሁ ብሎ ነበር። እሱም በተግባር አሳይቷል ማለት ነው። እንግዲህ መልእክቶችን አስተላልፈዋል አብርሽ ማለት ነው። በተለይ በመጀመሪያ ለቤተሰቦቹ በጣም ይቅርታ ጠይቋል፣ ለአባቱ ለእናቱ። እንግዲህ ኤፍሬምና ሙቪ አዲስ አበባ ሄደው ነበር። ነገር ግን አብርሽ ለማግኘት እነሱ ለማግኘት ፈቃደኛ አይደለም። ይቅርታ አድርጉልኝ፣ እኔ እናንተን ለማግኘት ፈልጌ ሳይሆን በቃ ነገሮችን ተስተካክለው ወደ ቡታጅራ እስከመመለስ ድረስ ታገሱኝ ብሏል ማለት ነው። እንግዲህ ለቤተሰቦቹም ለሙቪም ለኤፍሬምም በተለይ ለእናትና ለአባቱ በጣም ይቅርታ ጠይቋል አብርሽ ማለት ነው። ያው የሩታ ጉዳይ ደግሞ ነገሮች ብዙ ቢያስጨንቁንም ነገሮቹ ይፈታሉ፣ ነገሮች ተስተካክለው በቅርቡ ወደ ቡታጅራ እንሄዳለን ብለዋል። በጣም ደስ ይላል። እንግዲህ ዋናውን ነገር ለመፍታት እየታገለች ያለችው ኤልዱ እንደሆነችም ተናግሯል። ወንድሟንም አግኝታ እንዳናገረችው እንዲሁም ቤተሰቦቿን እያናገረች እንደሆነ ችግሩ እንደሚፈታ አብርሽ ተናግሯል ማለት ነው። ስለዚህ በቅርብ ቀን ወደ ቦታቸው ወይም ወደ ትውልድ ቦታው ወደ ቡታጅራ ይመለሳል ሩታን ይዞ ማለት ነው። በጣም ደስ ይላል። እንግዲህ ዛሬ በወጡበት በዚህ ደስ በሚል ቦታ አንዳንድ ጥያቄዎችንም ሩታ ተጠይቃ ነበር እና እድሜ ስንት ነው ተብላ ተጠይቃ እንግዲህ ያው መጀመሪያ ጥያቄ ቀርቦላታል። እውነት ድፍረት የሚል ምረጭ ተብላ እውነት የሚለውን በመምረጥ እድሜሽ ስንት ነው ስትባል 43 ነው ብላ አይ ይሄማ ሐሰት ነው እውነት ስላልሽ እውነቱ ተናገሪ ተብላ 21 ብላለች ማለት ነው። ደስ ይላል። አሪፍ እድሜ ላይ ነው ያለሽው ማለት ነው። በነገራችን ላይ ያው እድሜ ቁሞ አይጠብቅም ይባላል እና ሊያልፍም ይችላል ነው የሚባለው አይደለ? እና ደግሞ ሲቀጥልም እሱም ደግሞ የፈለግሽውን ጠይቅኝ ብሎ ነበረ። እሷም ቀለል ያለ ጥያቄ ነው የምጠይቅህ ብላ ቡሻፕ አላሰራችውም። ሩታ ግን ይሄ ቀላል ጥያቄ ነው እንዲህ? በጣም ቀላል ከባድ ነው። እንዲሁም 50 አላለችም፣ 50 ቡሻፕ ስራ አላለችም። ግን ጎበዝ ነው፣ የተወሰነ ሰርቷል። ጭራሽ ደግሞ ቆዳ ቁጭ አለች እና ስራ አለችው። ሩታ ግን የእውነት ይሄ ቀላል አይደለም። ቡሻፕ መስራት እኮ እንዴት ነው እንዴ? ስፖርተኛ መሆን ይጠበቃል ማለት ነው። እንዲሁም በአጋጣሚ ጎበዝ ናት ማለት ነው። እና ከባድ ጥያቄ ነው ለማለት ነው። እንግዲህ ደግሞ በዚህ ግቢ ውስጥ ዛሬ የፈለግሽውን ነገር አደርግልሻለሁ፣ ስለዚህ የምትፈልጊው ምንድን ነገር ነው ብሎ ሲጠይቃት ዛሬ እንዴት ነው ሩታ ግቢውን በስሜ ግዛልኝ አላለች? ዛሬማ በቃ አብርሽ ራሱ አንቺ እኮ አንዳንድ የማይቀለድ ቀልድ ነው የምትቀልጂው ምናምን እያለት ነበር እና ዛሬ በቃ በጣም ዘና ፈታ ብለዋል። ሪላክስ ለማድረግ ያው ምን ውለውም ከዶርማችን ነው፣ ምን በለውም ከዚው ነው፣ እዚው ታፍነን ያለ ነው እና ይችን ቀን ለማለፍ ብለን ነው እንጂ በቅርቡ እንመለሳለን። ሩታ ትንሽ ያው የቤተሰብና የወንድሟ ነገር ያሳስባታል በጣም
ግን ያው ትንሽ ሷ ደግሞ ሃይምሯ ዘና ይበል ብዬ ነው ጅራት ይወጣው ብሏል። ሲቀጥል ወደ እነ ማርክ አልፋለሁ ማለት ነው። እንግዲህ የጓደኝነት ጥግ ዋው! ብሩኬና ኤፍሬም አዲስ አበባ ገብተው ማርክን ለማምጣት ቤት ድረስ ደዋል፣ ያክስቱ ቤት ማለት ነው። እንግዲህ ከቤት ደው ያው ሲቆፈቁፉ እንዳጋጣሚ አክስታቸው የለችም ስራ ቦታ ስለሄደች በሩን የከፈተው ማነው ይሆን? ጥሩ ነው ማርክ ነው የከፈተው ቤቱ ማለት ነው። እና ማርክን አግኝተውታል። ያው እንግዲህ ና እንሂድ ብሎ ኤፍሬም ትንሽ አጣድፎታል። ብሩኬ ግን በጣም ጎበዝና የተረጋጋ ለነገሮች ሁሉ ትዕግስት ያለው ማለት ነው። እውነት ለመናገር ማለት በቃ የሆነ ነገር ሲሆን የተረጋጋ እንደዚህ ትንሽ ቆይ ምናምን እያለ ነው እያረጋጋ ነው። እና ኤፍሬም ደግሞ ጥድፍ አረገ፣ ናውጣ ከቤት እንዴ ከቁም ሳጥን ገብቶ ልብሱን አውጥቶ ና እንሂድ፣ ቢያንስ እንኳን አክስቱን ተገናኝቶ ሊሄድ ነው ብሎ ተናግሮ ነው እንጂ ከአክስቱ ቤት ሰንብቶ እንዴት ነው እሷ በሌለችበት ስራ በሄደችበት ልብስን ይዘው ውጣ እንሂድ አይባልም። ያኔ ትንሽ ይከብዳል መናገር ስላለበት ማለት ነው። እንግዲህ እውነት ከሆነ እንደዛ ነው መሆን ያለበት። ሲቀጥል እንግዲህ ማርክ አልሄድም ብሎ እያንገራገረ ነው የሚገኘው እውነት ለመናገር የመጨረሻ ና እንሂድ ብለው ቢያረጉ ቢሰሩት ዛሬ አልሄድም ለአንድ ሳምንት አንድ ሳምንት እጨምራለሁ ምናምን ብሎ እነሱ ራሱ የመጨረሻ እምቢ ሲላቸው ለኤተንቢ ደውለው ኤተንቢን አገናኝተው ነበር። እና አረ ማርክ በስመ አብ፣ በዚህ ልክ እንዴት ነው ግን ኤተንቢ እንኳን ላናግረው ላይ እየጠራችሁ ምንም ስልኩን ሊያነሳ አልቻለም። እና በቃ አሁንም ማረፍ ፈልጋለሁ ለተወሰነ ጊዜ አንድ ሳምንት ሆኖኛል፣ ለ15 ቀን ነው የፈቀድሽልኝ፣ አንቺም እመጣለሁ ምናምን እያለ ለምለም እንግዲህ በጣም ከስቶ ተበሳቅሎ ነው ያለ። እና ይመለስ ልብሱን በይታጠብ እኔ አጥብለታለሁ፣ ምንም ችግር የለም፣ ያለውን ነገር እኔ ያስተካክላለሁ። ኤፍሬም እና ብሩኬ ማርክን ሳትዙ እንዳትመጡ ብላ ስልኩ ተዘግቷል ማለት ነው። ማርክ ግን ለምለምን አንድ ደቂቃ ራሱ ለማዋራት በቃ ምንም በቃ እንዲሁም ጭራሽ ክላስ ውስጥ ዘግቶ እነ ብሩኬን አልከፍትም አላለም። የሚገርም ነው በጣም። እንግዲህ ለማንኛውም በእርግጥ መለያየታችሁ በጣም ያሳዝናል። የሄሉና የማርክ መለያየት እንዳለ ሆኖ በቃ ይሄ ከእግዚአብሔር የተሰጠ ነው፣ ምንም ማድረግ አይቻልም ስላልክ አንተ ራሱ እንግዲህ ወደ ራስ ተመልሰህ በእውነት እነ ማርክን እና እነ ኤፍሬምንም በዚህ ልክ ብዙ አታስጨንቃቸው፣ ብዙም ማዘን የለም። ይሄ እኮ ይፈጠራል፣ አንዳንዴ ያጋጥማል፣ ምን ይደረግ። ስለዚህ የሰው ልጅ ሆኖ የማይፈተን የለም እና ይሄ ደግሞ ፈተና ስለሆነ ግድ ነው ማሳለፍ ነው። ዋናው ሁለታችሁም ደህና ሆኑ እንጂ ህይወት ይቀጥላል አይደል? ሄሉም ትቀጥላለች እግዚአብሔር በሚሰጣት ማርክም እንዲሁ ማለት ነው። ነገር ግን ብሩክና ኤፍሬምን በጣም ሳላመሰግን ማለፍ አልፈልግም። አዲስ አበባ ድረስ ደው እንኳን እየለመኑት ማርክ አልሄድም እያለ በጣም እየለመኑት የእውነት አልሄድም እያለ እየተንገለገለ ነበር። እና ያው እንግዲህ ይዘውት እንደሚመጡ እርግጠኛ ነኝ። በቅርብ ቀን እንግዲህ ቡታጅራ ሆኖ አብሮ ቪዲዮ ይሰራሉ ብዬ አስባለሁ። በጣም ደስ ይላል በነገራችን ላይ ማለት ነው። ጓደኛ ማለት እንዲህ ነው። እዛ ድረስ ደው ተጨንቀው ምን ብለው በቃ ለሱ አንተን ብለን የመጣነ እኮ ና እንሂድ እያሉ በጣም እየለመኑት ነበር።